እግዚአብሔር ፈቅዶና ወዶ ለዚች ቅድስት ቀን ላደረሰን ክብር ምስጋና ለሱ ይሁን እላለሁ። ዛሬ ደግሞ በጣም የሚጣፍጥ የሚጥም የጉልባን አሰራር ይዤላችሁ መጥቻለሁ። አመት አመት አድርሰን ከቁጥር አታጉለን። ሰላም፣ ጤናን፣ ፍቅርን፣ መዋደድን፣ መተሳሰብን ስጠን። ለዛሬ አመት ደግሞ በሰላም አድርሰን ለኔ የደረሰው በረከት ለእናንተም ይድረሳችሁ። ይኸው ጉልባን ቀቅዬ በመዳም ቤት አምሮቴን ላስወጣ ነው። አሁን ወደ ቪዲዮ እንሄዳለን። ከኔ ጋር ቆዩ። ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ዩቲዩብ በሰላም መጣችሁ። ዛሬ ደግሞ የጉልባን አቀቃቀል ወይም አሰራር ይዤላችሁ መጥቻለሁ። እንግዲህ ጉልባን በአመት አንድ ጊዜ ነው የሚቀቀለው። ማለትም የአብይ ጾም ትልቁ የፋሲካ አልቆ ከዛ መጨረሻ ላይ ሰሞነ ሕማማት ከሰኞ እስከ አርብ አለ። ሐሙስ ደግሞ ጸሎተ ሐሙስ አለ ማታ ላይ ማለት ነው። ጸሎተ ሐሙስ ላይ ጉልባን ተቀቅሎ ቤተሰብ ተሰባስቦ ማታ ላይ ጻድቅ ነገር ቂጣ ነገር ሊሆን ይችላል ተሰባስበው ማታ ላይ ባንድ ላይ ቡና ፍልተው ይመገቡታል ማለት ነው። እንግዲህ የሚዘጋጀው ከንጹህ ስንዴና ባቄላ ነው። የተከካ ባቄላ ከሳምንት ሲቀረው ባቄላውን ተፈትጎ ፀሐይ መተውት በደንብ አዘጋጅተውት እንዲሁም ባቄላውን ተከክቶ ፀሐይ ላይ ሳምንት ድረስ ያሰጡታል ማለት ነው። ከዛም ጉልባን ሲቀቀል የሚያስፈልጉ ነገሮች ምንድናቸው? ንጹህ ድስት አለኝ። እንዲሁም ደግሞ ክክ የባቄላው ክክ ነው። ከዛም ስንዴ ነው። ጉልባኑ ሲቀቀል ግን ስንዴው በዛ ማለት አለበት። ማለትም 2 ብርጭቆ ስንዴ ካደረጋችሁ 1 ብርጭቆ ጉልባን ባቄላውን የተከካውን ነው ማድረግ ያለባችሁ ማለት ነው። ምክንያቱም ስንዴው ሲበስል ባቄላው እንዲያያይዘው እንጂ በስቶ መታየት የለበትም። እንግዲህ ጉልባን ሲቀቀል እኔ እንዳየሁትና ልብ እንዳልኩት ከሆነ በከተማው ቦታ ስትሄዱ ቦክ አድርገውት በማንኪያ ያዝ ሲል ነው የሚወዱት። የሆነ ቅጥንጥን ያደርጉታል። ወደ ገጠሩ ስትሄዱ ደግሞ እንደ ንፍሮ ፍርፍር ሲሉ ነው የሚወዱት። ከብዙ ቦታዎች አይቻለሁኝ ታዝቤያለሁ ማለት ነው። እኔ ደግሞ እንግዲህ በራሴ በመዳም ቤት ያለኝን እንደዚህ ስንዴ አዘጋጅቻለሁ። ወደ 2 ብርጭቆ ስንዴ ይሆናል ማለት ነው። 1 ከግማሽ ባቄላ ክክ ነው ያደረኩት። መጨረሻም ላይ ደግሞ ሚጥሚጣ ወይም በርበሬ ካስፈለገኝ ቀቅዬ መጨረሻ ስደርስ አደርጋለሁ ማለት ነው። አሁን ማድረግ ያለብኝ ነገር ምንድነው? ውሃ በድስት አድርጌ እጥዳለሁ። ውሃው ሲፈላልኝ ስንዴውን እጨምራለሁ ማለት ነው። ከዛ በፊት ግን ስንዴውን በደንብ አጥቤ በደንብ እንትን ማለት አለብኝ። በደንብ አጥቤ ውሃ እንደዚህ እያደረኩ ነው ማለት ነው። ይሄ በቀዋል ብዬ አስባለሁ። መጨረሻ ላይ አይዋለሁ። አሁን ድስቴ ላይ እጥድና ውሃው ሲፈላ ነው ስንዴውን መጨመር ያለብኝ ማለት ነው። ውሃው ካልፈላ ከጨመርኩት ግርግብ ይላል ማለት ነው። ጋዜን እንደዚህ እጥድና ሲፈላልኝ ስንዴውን እጨምራለሁ ማለት ነው። ስንዴው በሰል ሲል ደግሞ ጉልባን እጨምራለሁ። ይሄ ውሃው እስከሚፈላ ድረስ ስንዴውን በደንብ አጥባለሁ። በደንብ አጥቤ አጥበዋለሁ ማለት ነው። ስንዴውን ችግር የለውም እንደዚህ አድርጌ ውሃ ውስጥ ባቆየው ማለት ነው። ውሃ እስከሚፈላ ድረስ ውሃ ውስጥ አድርጌ ባቆየውም ውሃውን 1-2 እቀይረዋለሁ ማለት ነው። እንደዚህ ውሃ ውስጥ አቆይቼ ልቅልቅ አድርጌም ብጨምረውም ችግር የለውም። ጉልባኑን ግን ውሃ ውስጥ በፍጹም ማቆየት የለብኝም። ለቅለቅ አድርጌ አጥቤ ወደዛው ነው የምጨምረው ማለት ነው። መቼም እንዴት እንደሚታጠብ አይጠፋባችሁ። እኛን እንደምታዩት ውሃው ፍልቅልቅ ብሎ ፈልቷል። ስንዴንም በደንብ አጥቤ ያለው እንዳያችሁት ማለት ነው። ስለዚህ ስንዴን ጨምረዋለሁ። ይቅርታ ማታ ስለሆነ እየቀቀልኩ ያለሁት መብራቱ ጨለማ ነገር ነው የሚታየው። አሁን ስንዴውን እከድነዋለሁ ማለት ነው። ስንዴው ከሰል ሊልልኝ ሲል መጨረሻ ትንሽ አላቆየውም የእንትኑን ማለት ነው። ያንኛውን የተከካውን እንትን ባቄላ ትንሽ ይሄ በሰል ሊል ስል ነው የምጨምረው። ከኔ ጋር ይቆዩ። ስንዴን አያለሁኝ እርግጠኛ ነኝ እንደመብሰል ጀምሯል ብዬ አስባለሁ። ይሄው ያስታውቃል። በአይንም ስታዩት በእጃችሁ መንካት ትችላላችሁ። በጣም አሪፍ ሆኗል። በነገራችን ላይ ስንዴውን እኔ አምጥቼ ከሱቅ አጥቤ በንጹህ ውሃ ትንሽ ለብ ባለ ውሃ አጥቤ ፀሐይ ላይ አስጥቼ በእጃችኋለሁ። እንደዛም ሆኖ ግን የሆነ እንትን ነገር አለው ያው ስላልተፈተገ ማለት ነው። አሁን ባቄላውን አጥቤ በፍጹም ውሃ ውስጥ መንከር የለብኝም። ጨምረዋለሁ ማለት ነው።
ካሁን ባቄላ በደንብ አጥቤዋለሁ። ውሃ ላይ እንዲዘፈዘፍ አልፈልግም። ቶሎ ነው ስንዴ ላይ የሚጨምረው ማለት ነው። ከዛም እንዴት ትንሽ ማሰል አድርገውና ውሃው መጥጥ እንዲል ነው የምፈልገው በራሱ ማለት ነው። እርግጠኛ ነኝ ውሃውም ልኩም በቂው ነው። በማየት እንትን ይታያል። በነገራችን ላይ ጉልባን ሲቀቀል ጨው ረሳሽ እንዳትሉኝ፣ ጨው አይጨመርም። የብዙዎች ጥያቄ ነው። አንዳንድ ሰዎች ማያውቁ ካላችሁ ጨው እንዴት አልተጨመረም የሚለው ማለት ነው። አሁን ይሄ ራሱ ምጥጥ እንዲያደርግልኝ ነው የምፈልገው። መጨረሻ ላይ እንዲጓካ አልፈልግም። ትንሽ መካከለኛ ሆኖ እንዲወጣ ነው የምፈልገው። እሳቱን እከድነዋለሁ፣ ክዳኑን ማለት ነው። ከድኜው ጋዙን መካከል ላይ አድርጌ እጠብቃለሁ ማለት ነው። እናያለን። እርግጠኛ ነኝ ውሃው መጥቷል። ይኸው አንድ ጊዜ አማስየዋለሁ እንድታዩት ማለት ነው። እኔ ብዙ ጊዜ መነካካት አልፈልግም። ራሱን በራሱ ሆኖ እንዲበስልልኝና ከተነካካ የባቄላውን ጣዕም እንትኑም ልይት ይላል። አንዳንድ ሰዎች በጣም ውሃ ኖሮት እና ግግር ብሎ በስል ሲል ነው የሚወደው። እኔ ደግሞ ትንሽ ፈርፈር ብሎ እያዝም እንዲያደርግ ነው የምፈልገው። አሁን እሳቱን እስከ መጨረሻው ቀንሼዋለሁኝ። ውሃው እስከሚመጥ ድረስ እጠብቃለሁ። በቃ እሳቱን የመጨረሻ ቀንስ አድርጌ ከድኜዋለሁ ማለት ነው። ከ5 ደቂቃ በኋላ ከ10 ደቂቃ በኋላ በጣም አሪፍ ሆኖልኛል። እኔ አንድ ጊዜ ለእናንተ ለማሳየት ያክል ነው ያማሰልኩት። እንደ ቁስል ማለት ነው፣ የጣት ቁስል ታውቃላችሁ። እንደዛ አድርጌ ነው ያየሁት። ምክንያቱም ጫን ካልኩት ፍርፍር ይልና ማንኪያው ላይ ይታያችኋል። ምንም የተያያዘ ነገር የለውም። ታያችሁ፣ በጣም አሪፍ ነው። በኋላ ልክ ዝርግፍ ሳደርገው ግግር ብሎ በማንኪያም መበላት ይችላል፣ በእጃችሁ መብላት ትችላላችሁ። አንዳንድ ሰው ውሃ ኖሮት መረቁ እንትን ሲል ነው። ስለዚህ እኔ ውሃውን ምንም የማጠነፍፈው ነገር የለም። እሳቱን እስከ መጨረሻው ቅንስ አድርጌዋለሁኝ። እከድነውና በእንፋሎቱ ይበስልኛል። ከ10 ደቂቃ በኋላ ምናምን እንዴት እንደሚሆን ደግሞ አሳያችኋለሁ። እርግጠኛ ነኝ አሪፍ ሆኖ በስሎኛል ብዬ አስባለሁ። እንደምታዩት ራሱ መልኩ እንትን ይላል። ጋዜና አጠፋለሁ እንዳይቦካብኝ ማለት ነው። ይሄው እንደምታዩት ትልቅ መሰውና ምንም ቡክት አላለም። በጣም አሪፍ ሆኖ ወጥቷል። እዚህ ጋር የማቀርብበት ሳህን አለኝ። እንዲች አይነት ሳህን የተጠቀምኩት መሀከል ላይ ሚጥሚጣ አደርግና ከዳር እንደዚህ አደርጋለሁ ማለት ነው። ምክንያቱም ሚጥሚጣ የማይወድ ሰው ካለ ለማለት ነው። ግን እኔ የምወደው በሚጥሚጣ ነው። ስብዬ አዘጋጀሁት ሳህን ላይ እገለብጠዋለሁ። ትኩሱን መብላት ነው ደስ የሚለኝ። እዚህ ትንሳለል ማከሏ ላይ እየተጠቀምኳት ያው ቅድም እንዳልኳችሁ ሚጥሚጣ ለማድረግ ስለፈለኩ ነው። አለመጠቀምም ትችላላችሁ። መጨረሻ ላይ አስተካክለዋለሁ። ያው እንደምታዩት ድስቱ ምንም የያዘ ነገር የለውም። በጣም አሪፍ ሆኖ ነው የወጣው። አሁን ይሄንን መካከል ላይ ያለውን እንደዚህ መልኩ አስተካክለዋለሁ። እንደምታዩት ምንም የያዘ ነገር የለም። ይቅርታ ማታ ስለሆነ መብራቱ ራሴን እያጠላኝ ማለት ነው። ያው እቺን ሳህን የተጠቀምኩባት ሚስጥር ነግራችኋለሁ። ጎርጎድ ያለች ናትኝ። ሚጥሚጣ ድንገት የማይነካ ልጆች ምናምን የመዳም ልጆች ከፈለጉ በሚለው ነው እንደዚህ አድርጌ አቀርባለሁ ማለት ነው። ይታያችኋል። እንደዚህ አድርጌ መጨረሻ ላይ አቀርባለሁ። ላይም በእንደዚህ መልኩ አቅርቤዋለሁ ማለት ነው። ከወደዳችሁ ሙሉ ለሙሉ ሚጥሚጣ ማድረግ ትችላላችሁ። እኔ ግን ቅድም እንዳልኳችሁ ለልጆቹ እንዳይነካባቸው ስለፈለኩ ነው። እንደዚህ ብናቀርብም ችግር የለውም። እንግዲህ ለዛሬው የጉልባን አቀቃቀል ይሄን ይመስል ነበረ። እናንተም እስኪ በየቤታችሁ እንዴት እንደምትቀቅሉ ጻፉልኝ። ያው
ከተማ ቦታ ስትሄዱና ገጠር ቦታ ያለው አቀቃቀል ለየት ይላል። እኔ ግን በእንደዚህ አይነት መልኩ ነው የምወደው፣ ውሃውን ሳላጠነፍፍ እንዲሁም ሳይያያዝ ማለት ነው። እንግዲህ ፈጣሪ ወዶና ፈቅዶ ደግሞ ለዛሬ ዓመት በሰላም ያገናኘን። ፈጣሪ ይህን ኮሮና የሚባል በሽታ ከምድረ ገጹ ያጥፋልን እላለሁ። ሁላችሁም በያላችሁበት ሰላም ፍቅር ይሁንላችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ባይ ባይ።